የምንኖርባት ፕላኔት ለሰው ልጆች ተስማሚና ምቾና ብትፈጠርም በዘመናት ውደት በአግባቡ ባለመያዝና ባለመጠቀም መልሳ የሰው ልጆችን ስትፈትን ይስተዋላል። አሁን ምድራችን ለኑሮ ዋስትና ስጋት ደቅናለች። በተለይም ያደጉ ሀገራት ከግዙፍ ኢንዱስትሪዎቻቸው የሚለቀቁ ለአካባቢ አየር ብክለት የሚያጋልጡ ስራዎቻቸው ምድራችን እያስተናገደችው ላለው የአየር መዛባት ሰበብ ሆኗል። በእነዚሁ ሀገራት አማካኝነት የሚለቀቀው የአየር ብክለትም ዳፋው ለታዳጊ ሀገራትም ጭምር ነው። ለዚህም ነው ኢትዮጵያ የአየር መዛባትን ለመከላከል ተፈጥሮን ለመጠበቅ የአረንጓዴ አሻራ መርሃ ግብርን አጀንዳ አድርጋ እየሰራች ያለችው። ከሃይማኖቶች፣ ከፖለቲከኞች፣ ከህጻናት እስከ አዛውንት በጋራ ያሰለፈው ይኸው መርሃ ግብር ጉዳቱ እየከፋ በመምጣቱ ነው። ሰውም ይህንን የታዘዘውን የተፈጥሮን መንከባከብና እግዚአብሔር ጨርሶት አጠናቆ የተሰጠውን ምድር የሰው ልጆች በተለያየ አይነት ሁኔታ እያራቆቱት አካባቢውን እያበላሹት እንደመጡ በሃይማኖት አስተምሮ በብዙ ስፍራ ላይ እንመለከታለን ማለት ነው። በደን ሽፋን መራቆት ምክንያት በሰዎች ልጆች ላይ እያደረሰ ያለው ተፈጥሯዊ አደጋዎች ቀላል አይደሉም። ስለዚህ ያንን የመመለስ እግዚአብሔር ያዘዘልንን እግዚአብሔር አድርጉ ያለንን መጠበቅና መንከባከብ የሰው ልጅ ድርሻ ነው የሚሆነው። ከኤሜን ጋር ቆይታ ያደረጉት የአዲስ አበባ ከተማ ሃይማኖት ተቋማት ጉባኤ ጸሐፊ መጋቢ ታምራት አበጋዝ ዓለማችን ለሰው ልጆች እንዳትመች ያደረግናት እኛው ነን ይላሉ። ለዚህም ፈጣሪ የሰጠንን ተፈጥሮ በአግባቡ ባለመጠበቃችን የመጣብንን ፈተና ራሳችን መልሰን ወደ ነበረበት ከፍ ማድረግ አሁናዊ የቤት ስራችን ነው ይላሉ። ለሰው ልጆች ምቹ ለሰው ልጆች ብቻ ሳይሆን ለአራዊትም ዜማቸውን መልካም ዜማቸውን ቅን የሚያስተጋቡበት ፈጣሪን በቋንቋቸው ፈጣሪን የሚያመሰግኑበት አራዊቶች አርፈው የሚኖሩበት የሰው ልጆች ደግሞ ንጹህ የሆነ ኦክሲጅን አግኝቶ መኖር የሚችልበት አካባቢ እንዲኖር መልካም ተፈጥሮን መልካም የሆነ ምህዳር መልካም የሆነ አካባቢን ፈጥረን ትውልድ ያንን ደግሞ እንዲያስቀጥል የማድረግ ኃላፊነት የእምነት ተቋማት ኃላፊነት ነው። ኢትዮጵያ በአንድ ወቅት የነበራት የደን ሽፋን ከፍ ያለ የነበረ እንደ ከተሞችና የኢንዱስትሪዎች መስፋፋት በመሳሰሉ ምክንያቶች ደግሞ የደን ጭፍጨፋ እያደገ መምጣቱ ሽፋኑ ዝቅ እንዲል ማድረጉን የሚያወሱት መጋቢ ታምራት ከቅርብ ዓመታት ወዲህ ደግሞ በመሪዎች ቁርጠኝነት በህብረተሰቡ ተሳትፎ የአረንጓዴ አሻራ ተግባር እያደገ መጥቷል ባይ ናቸው። ከፍተኛ ንቅናቄ ነው የተደረገው። በዚህ ነገሩ ሁለት ነገሮች በጣም ወሳኝ ናቸው። አንደኛ የመሪዎች ቁርጠኝነት ወሳኝ ነው። ክቡር ጠቅላይ ሚኒስትር ይህንን ኢኒሼቲቭ ወስደው በደን ሽፋን መራቆት ምክንያት በሰው ልጆች ላይ፣ በኢኮኖሚው ላይ፣ በሰዎች ማህበራዊ መስተጋብር ላይ ሊያጋጥም የሚችለውን ነገር በውሉ ተረተውት ህዝቡን ለዚህ ሞባላይዝ አድርገው ይህንን ኢኒሼቲቭ ወስደው ራዕዩን ብቻ ማምጣት ሳይሆን በተግባርም ወርደው በመስራት አርያ ሆነዋል። ሁለተኛው የህዝቡ ተነሳሽነትና ኮሚትመንት ነው። ህዝቡ የሚሰራው ለራሱ ነው። ምክንያቱም አካባቢያችንን እና ተፈጥሮን መንከባከብ ካልቻል በምድር ላይ የመኖር እድሜያችንን ነው የሚያሳጥረው። ባለፉት ዓመታት ህብረተሰቡና መንግስት ባደረጉት ትጋት በርካታ ውጤቶች እየታዩ መምጣታቸውን ያወሱት መጋቢ ታምራት በጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል ለቀረበው ጥሪም ሁሉም ኢትዮጵያውያን በአንድነት በመውጣት ታሪካዊ አሻራቸውን ሊያኖሩ እንደሚገባ ነው ጥሪ ያቀረቡት። ይህ ቀን ለእኛ ልዩ ቀን ነው። ባለፉት ዓመታት በያዝናቸው ቀጠሮዎች እና በተያዘው የመርሃ ግብር ከእቅድ በላይ አሳክተናል። አሁን መላው ሁሉም ሃይማኖቶች ሁሉም ምእመናን ከልጆቻችንን ይዘን መትከል የሚችል ማንኛውም ሰው ጤናማ የሆነ ሰው ሁሉ በዚህ ታሪካዊ ቀን ላይ የራሱን አሻራ ማሳረፍ አለበት የሚል እምነት ነው ያለኝ። የአረንጓዴ አሻራ መርሃ ግብር በቀጣይነት ተጠናክሮ እንዲቀጥልም ባህል ሊሆን እንደሚገባ ነው መጋቢ ታምራት የጠቆሙት። ችግኝም መትከል አካባቢ የተራቆቱ አካባቢዎችን የደን ሽፋን ከፍ ማድረግ የኢትዮጵያውያን የዕለት ተዕለት ተግባር ሊሆን ይገባል የሚል እምነት አለን። የተጀመሩ በጎን ነገሮችን ባህል ማድረግ ያስፈልጋል። ከዘመቻ መውጣት አለብን።